እንደርዳሽ። አይ እናቴ በሽተኛ ናት። እሺ እህትና ወንድም ደግሞ የለኝም እና ትምህርት ቤት የወራዊ ሂሳብ ጠየቁ። እንደገና ደግሞ የምንኖርበት ቤት ተከራይተናል እና ገንዘብ አምጡ ሲሉን ጊዜ በቃ ሲጨንቀን ጊዜ እርሱን ላማክር። ታዲያ ምን ችግር አለ? መጽሐፍ ቅዱስ እኮ ሲናገር ሁለት ያለው አንድ ይስጥላል። ስለዚህ ጠብቂኝ እሺ? አይዞሽ እሺ? ያው ትምህርትም እንትን ትያለሽ ትማሪያለሽ። ይህንም ደግሞ ለእናትሽ መታከሚያና ለትምህርት ቤትሽ እሰጥሻለሁ። ደግሞም እየመጣሽ ጠይቅኝ እሺ? አይዞሽ እኛም እግዚአብሔር ነው አክብሮ እንደዚህ ያደረሰ እንጂ ገንዘቡም እግዚአብሔር ነው። ምንም ሀሳብ አይግባሽ እሺ? ትምህርትሽንም አታቋርጪ። የሚቸግርሽን እየመጣሽ ጠይቂ። ከሁሉ የበለጠ ደግሞ ገባሽ? ከገንዘብ የበለጠ የሰማይ መዝገብሽ እግዚአብሔር ነው። ስለዚህ ይህንን መጽሐፍ ቅዱሳን ወደ እግዚአብሔር እና በቸገረሽ ነገር የተባበሲ ግን እሺ? እኔም እግዚአብሔር አክብሮ እሺ? ገንዘቡም ወርቁም እሺ? ችግር የለም። ክብሩን እግዚአብሔር ይሰጥ።
ጅኝ ይቆናል አስቀድሞ ያውቃል የሚረባኝ ከፊቴ ወሰደው የአይን አምሮቴን ይሄ መርቆነ አለ ሰንፈና ማላጊያ አላወራ እግዚአብሔር አዋቂ ነው ነገር ሁሉ ለበጎ እግዚአብሔር አዋቂ ነው ነገር ሁሉ ለበጎ ይሄ መርቆነ አለ ሰንፈና ማላጊያ አላወራ ያን ጊዜ በዛ ሁሉ መከራው ስታልፍ በእግዚአብሔር ላይ ምን አይነት ነገር ተሰማ? አየሽ፣ እግዚአብሔር በዘመናት ሁሉ በሥራው ጻድቅ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ ይል ነበር ኢዮብ። እናም በሕይወቴ ማግኘትን አየሁ፣ ማጣትን አየሁ። ነገር ግን እግዚአብሔር እንደማይተወኝ አውቃለሁ። እግዚአብሔር አዋቂ ነው፣ ሥራውንም ይመዝናል። ክብር ለኢየሱስ።